ሰላም ጤና ይስጥልን ውድ ቤተሰቦቻችን ይህ የዕለተ ሰኞ መስከረም 2 2015 ዓመተ ምህረት አዳዲስና ወቅታዊ መረጃዎቻችን ናቸው እንደተለመደው ወደ ዝርዝር መረጃዎች ከመላፋችን በፊት ከአንኳሮቹ ጋር እናስተዋውቃችሁ ህወሓትን በድንገት አቋሙን ያስቀየሩት ሁለት አደገኛ ጉዳዮች ስለመኖራቸው ተገለጸ ህወሓት በማንኛውም ጊዜ ከኢትዮጵያ መንግስት ጋር እደራደራለሁ ባለበት በሰዓታት ውስጥም አዲስ ውጊያ ከፍቷል ጌታቸው ረዳ ደግሞ ኤርትራን አደራ ብለዋል እናስደምጣቸዋለን መንግስት ለሲቪል ማህበራት ማስጠንቀቂያ ሰጠ የማትታረሙ ከሆነ ለኢትዮጵያ ስንል እርምጃ እንወስዳለን ብለዋል የሲቪል ማህበራቱ ምን አደረጉ መረጃችን ምላሽ አለው አሜሪካ ኤርትራን አስጠነቀቀች የሰሜኑ ጦርነት በይበልጥ እንዲቀጣጠል ከመያደርጉ ድርጊቶች ኤርትራና ሌሎችም አካላት እንዲቆጠቡ ስትል አስጠንቅቃለች በዝርዝር እናስደምጣቸዋለን የኢትዮጵያ መንግስት በአዲስ አበባ ለሚገኙ ኤምባሲዎች አዲስ ትዕዛዝ ሰጥቷል ኤምባሲዎቹ በትዕዛዙ ለስተኛ አይደሉም በሱዳን በኩል ወደ ኢትዮጵያ ሸልኮ የገባው ጥጥ አሳሳቢ ደረጃ ላይ ደርሷል ተባለ ገበሬዎች በገፍ ጥጡን እየገዙት ነው አሜሪካ ከ80 ቢሊዮን ዶላር በላይ በአፍጋኒስታን ጥላ ወጣለች በመረጃችን የተካተቱ አዳዲስ ነገሮች ናቸው የተወደዳችሁ ቤተሰቦቻችን በቆይታችሁ እነዚህና ሌሎች አዳዲስ መረጃዎችን ታገኛላችሁ አብራችሁን ስትሆኑ ቻናላችንን ላይክ እና ሼር ማድረግ እንዳትረሱ አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ ቀዳሚ ወደ አደረግነው መረጃችን እንለፍ የህወሓት በድንገት በኢትዮጵያ መንግስት ሐሳብ እስማማለሁ ማለቱ አስገርሟል ወሪውም በአንድ ጊዜ ዓለምን አዳርሶ ለብዙዎች አስተያየት ክፍት ሆኗል ህወሓት የፖለቲካውን ህይወት ለማራዘም የትኛውንም አይነት ጫወታ ማንኛውንም አቋሙን ከመቅዝበት ከመቀየር ወደ ኋላ አይልም በሰላም ድርድር ውስጥ አልሳተፍም የአፍሪካ ህብረት አደራዳሪን አልቀበልምና ሌሎች ቅድመ ሁኔታዎችን ሲያስቀምጥ የነበረ ህወሓት ከለምንም ቅድመ ሁኔታ ሁሉም ይቅርብኝና ሰላም ይሻለኛል ብሏል ለማንኛውም ህወሓት ውሳኔውን የወሰነበት ሁለት አደገኛ ምክንያቶች ስለመኖራቸው እየተገለጸ ነው አንደኛው ህወሓት በግንባርም በዲፕሎማሲውም ጫናውን መቋቋም ስላቃተው በፍጥነት ውሳኔውን እንዲቀበል አድርጎታል ህወሓት ከሁለት ሳምንት በፊት የለኮሰው እሳት እሱኑ እየለበለበው በግንባር ላይ ከፍተኛ ኪሳራ እንዲያስተናግድ ከማድረጉም በተጨማሪ ይዟቸው የነበሩ ምሽጎቹን በሙሉ እያጣ ሂዶ የመጨረሻው ምሽጉ የሆነችውን ትግራይን ሙሉ ለሙሉ ሊነጠቅ መሆኑ ሲገባው ጽዋው እየመረረውም ቢሆን ለመዋጥ ተገዷል ላለፉት አንድ ዓመት ያክል ይዟቸው የነበሩ የአበርገሌ ቀበሌዎችና ሰሜን ጎንደር እንደማይጣምር ያሉትን ጠንካራ ምሽጎቹን አጥቶ ጦርነቱን ወደ ትግራይ ወስዶታል። ይህ ደግሞ የአንገቱን ገመድ እያጠበቀው ስለመጣ በፌደራሉ መንግስት ሐሳብ በፍጥነት መስማማት ለምርጫ የሚያቀርብ ጉዳይ አልሆነበትም። በሌላ በኩል ህወሓት ሶስተኛውን ጦርነት ከለኮሰ በኋላ እንደከዚህ ቀደሙ የጦርነት ወቅት የዓለምን ትኩረት አላገኘም። ለምሳሌ የተባበሩት መንግስታት ድርጅትና አሜሪካ ስለ ሶስተኛው ጦርነት በዝግባይ ለመቀመጥ ፈልገው ቻይናና ሩሲያ በመቃወማቸው ሳይሳካ ቀርቷል። በሌላ በኩል የሩሲያና ዩክሬን እንዲሁም ታይዋንና ቻይና የሃያላኑን ትኩረት ስቦ የህወሓት ጉዳይ በተፈለገው ልክ ትኩረት ለመሳብ አለመቻሉም ህወሓትን አስጨንቆታል። የትግራይ ዲያስፖራም ለሁለት ተከፍሎ እንደከዚህ ቀደሙ በአንድ ሳምባ መተንፈስ አልቻለም። ገሚሱ ሂድ ግፋ በለው ሲል ገሚሱ ደግሞ ጦርነት ይብቃን እያለ ነው። ይህም ሌላኛው በህወሓት ላይ ክፍተት የፈጠረ ነው። ህወሓት አልቀበልም ሲላቸው የነበሩ የአፍሪካ ህብረት ልዩ መልእክተኛ በአሜሪካም ሳይቀር ድጋፍ አግኝተዋል። አንቶኒ ብሊንከን በትዊተር ገጻቸው ላይ የተኩስ አቁሙ ውሳኔ ተግባራዊ ተደርጎ ድርድሩ በአፍሪካ ህብረት ጥላ ስር ይደረግ ብለዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛም ህወሓት ከመንግስት አቋም ጋር እንዲስማማ እያሳሰቡ ነው። በህወሓት ሲጠሉና ምንም እንደማይችሉ ሲጣላጠሉ የነበሩት ኦሊሴንጎን ኦባሳንጆም ዳግም ስልጣናቸው እንዲራዘም ተወስኗል። ይህ ለህወሓት ትልቅ ሽንፈትና የዲፕሎማሲ ኪሳራ ከመሆኑም በተጨማሪ ትልቅ ራስ ምታት ነው የሆነበት። እነዚህ ነገሮች ህወሓት በግድ እጅ እንዲሰጥ አስገድዶታል። ግን አሁንም የውሳኔው ባለቤት ህወሓት ነውና መዘናጋት አያስፈልግም የሚሉም አሉ። ምክንያቱም ህወሓት ሞቱ በተቃረበ ጊዜ ማናቸውንም የማስመሰል ስራዎችን የሚያከናውን በመሆኑ ነገሩን ማጤን ያስፈልጋል ይላሉ አንዳንድ አስተያየት ሰጪዎች። አዲስ ዓመት በሁለቱም አካላት መካከል የነበረውን የውጊያ ውሎ ጋብ አድርጎት አልፏል። አዲሱን ዓመት ምክንያት በማድረግ ለሰላም ዝግጁ ነኝ በማለት መግለጫ ያወጣ ህወሓት ብዙም ሳይቆይ በአዲስ መልክ ውጊያ መክፈቱም ተሰምቷል። ህወሓት በ2015 አዲስ ዓመት ትግራይ የጥይት ድምፅ አሰማም ከማለቱ በሱዳን መተማ በኩል
በከባድ መሳሪያ የታገዘ ጦርነት መክፈቱ ተሰምቷል። አዲሱን አመት ምክንያት በማድረግ በሁለቱም በኩል ተናንት ውጊያ ጋብ ብሎ የነበረ ሲሆን ሁሉም በየግንባሩ አዲስ አመትን ሲያከብሩ ውለዋል። ህወሓት በጎብይ ምሽቱን የትግል ዘፈኖችን በሞንታርቦ በመክፈት ታጣቂዎችን ሲያስጨፍር አድሯል። ትናንት ምንም አይነት የጥይት ድምጽ ባይሰማም ህወሓት ዛሬ በአዲስ መልክ አዲስ ውጊያ ከፍቷል። በሱዳን በኩል ወደ ኢትዮጵያ ሉዓላዊ ግዛት ዘልቆ በመግባት መተማ ወረዳ ሽንፋቲሃ ተብሎ በሚጠራ አካባቢ በከባድ መሳሪያ የታገዘ ጥቃት መክፈቱ የተሰማ ሲሆን በዚህም በኩል ዋና ዓላማው ቋራን ለመቆጣጠር እንደሆነ እየተነገረ ነው። ትናንት ምሽት ሲምል ሲገዛት የነበረው ህወሓት ዛሬ በአዲስ መልክ ጦርነት ከፍቷል። በተያያዘ ዜና ህወሓት ይህን የመሐላ መግለጫ ከሰጠ በኋላ ጌታቸው ረዳ ደግሞ በትዊተር ገጹ ስለ ኤርትራ እንዳትረሱ ለማለት የሚመስል ጽሑፍ አስፍሮ ታይቷል። ጌታቸው ረዳ በጽሑፍ እንዳስቀመጠው የአውሮፓ ህብረት የኤርትራ ኃይልና ሌሎች በትግራይ ክልል የሚገኙ ኃይሎች ትግራይን ለቀው እንዲወጡ ወጥ የሆነ አቋም እያሳዩ ነው ካለ በኋላ ይህ ጫና በኤርትራ ላይ በርትቶ እንደሚቀጥል ተስፋለን ብሏል። ከዚህም በተጨማሪ የአብይ መንግስት ከአስመራ ጋር ያለውን ጥምረት በተመለከተ ጫናዎች እንዲበረቱም ጠይቋል። ወደ ሁለተኛው ርዕሰ ጉዳያችን አለፈን። አስቸኳይ የሰላም ጥሪ ያወጡትን ሲቪል ማህበራት መንግስት አስጠነቀቀ። በጠቅላይ ሚኒስትር ቢሮ የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ የሲቪል ማህበራት ተወካዮችን አርብ ዕለት ሰብስበው በሰጡት ማብራሪያ መንግስት የሲቪል ማህበራቱ ያወጡት መግለጫ ስህተት ነው ብሎ እንደሚያምንና እርምት እንዲደረግ ጠይቀዋል። ይህን እርምት በማያደርጉት ላይ ግን መንግስት እርምጃ እንደሚወስድም አስጠንቅቀዋል። ጳጉሜ 1 ቀን 35 አገር በቀል ሲቪል ማህበራት በትግራይ አማራና አፋር ክልል ያለው ጦርነትና በሌሎችም አካባቢዎች ያሉ ግጭቶችን በአስቸኳይ እንዲቆሙ፣ የመሰረታዊ አገልግሎቶች አቅርቦት እንዲቀጥልና ሰብአዊ ድጋፍ እንዲቀርብ ያቀረቡት አስቸኳይ የሰላም ጥሪ ሀገሪቱ በአሁኑ ወቅት የተጋረጠባትን አደጋ ያላገናዘበ፣ በህወሓት የተፈጸመውን ጥፋት ያልገለጸ ነው ሲሉ ሚኒስትሩ ነቅፈዋል። ስብሰባው ለሚዲያ ዝግ የነበረ ቢሆንም በጉባኤው ላይ ከመቶ የሚበልጡ የሲቪል ማህበራት መሳተፋቸውን ዋዜማ ሬዲዮ አስነብባለች። በዚህ ስብሰባ ላይ ዶክተር አለሙ ስሜ ያደረጉት ወቅታዊውን ሁኔታ በማብራራት ቢሆንም ዋና ትኩረቱ ግን መንግስት ሲቪል ማህበራቱ ባወጡት መግለጫ ላይ የተሰማውን ቅሬታና ቁጣ መግለጽ ነበር። ሚኒስትሩ አክሎም ሲቪል ማህበራቱና ድርጅቶቹ ከህወሓት ጋር በሚደረገው ጦርነት መንግስት መደገፍ ካልቻሉ ወይም ካልፈለጉ ዝም ብለው የተመዘገቡበትን ስራ ብቻ እንዲያከናውኑና በወቅታዊ ጉዳዮች ላይ መግለጫ ከመስጠት እንዲቆጠቡ አስጠንቅቀዋል። ከዚህ ውጪ አንፈቅድም ብለዋል። ሁሉም በተመዘገበበት መስክ ከመስራት ውጪ መከላከያ ሲዋጋ ሐሞት የሚያፈስ መግለጫ ለሚያወጡ ትዕግስት እንደሌለ የገለጹት ዶክተር አለሙ ስሜ የሚያጠፋውን ተከታትለን በጋራ እናርማለን፣ ከዚህ ያለፈ እርምጃ የሚያስፈልገውን ለኢትዮጵያ ስንል እርምጃ እንወስዳለን ብለዋል። ዋዜማ አገኘው ባለችው መረጃ የሲቪል ማህበራቱ ተወካዮች በሁለት የተከፈለ አቋም እንዳንጸባረቁም አስነብባለች። ጦርነቱን በተመለከተ መንግስትን ሙሉ በሙሉ የሚደግፉ አስተያየቶችና ጥያቄዎችን ያቀረቡ ተወካዮች ድምጻቸው ጎላ ብሎ ተሰምቷል። በተቃራኒው የሚኒስትሩ ንግግርና የስብሰባው ድባብ አስጠናቂና አሳሳቢ የሆነባቸው እንደነበሩም ተጠቁሟል። በሚኒስትሩ አቋምና በሌሎች አስተያየቶች ያዘኑ አንድ ታዋቂ የህግ ባለሙያ የሰላም ጥሪ መግለጫውን በፈረሙበት ድርጅቶች ላይ የቀረበውን ነቀፋ በመቃወም ድርጅታችንን ልትዘጉ ትችላላችሁ፣ ይህ ቀን እንደሚያልፍ አትርሱ፣ ሁሉም ነገር በህግ አግባብ ብቻ ቢያዝ ሁላችንንም ይጠቅመናል በማለት መናገራቸው ተሰምቷል። በቀጣይ መረጃችን በደሴና ሐራ ከተሞች አንድ ዳቦ 30 ብር እየተሸጠ መሆኑ አነጋጋሪ ሆኗል። በአማራ ክልል ደሴና ሐራ ከተማ አንድ ዳቦ 30 ብር እየተሸጠ መሆኑ ተጠቁሟል። ሰሞኑን ለተስተዋለ የዋጋ ንረት መከሰት ዋነኛ ምክንያት ህወሓት በሰሜኑ የኢትዮጵያ ክፍል ለሶስተኛ ጊዜ በቀሰቀሰው ጦርነት በቀጠናው ላይ ያሉ ነዋሪዎች ወደ አጎራባች ከተሞች በመፈናቀላቸው ነው ተብሏል። ተፈናቃዮቹ በሐራና በደሴ ከተማ አንድ ዳቦ 30 ብር እየገዛን ነው ሲሉ ለአዲስ ማለዳ ተናግረዋል። በጦርነቱ ምክንያት ከወርቄ፣ ከቆቦ፣ ከጎብዬ፣ ከሮቢት እንዲሁም ከወልዲያ ወደ አጎራባች ከተሞች ያቀኑት ተፈናቃዮቹ ሐራና ደሴ ከተማ ከዚህ በፊት 5 ብር ሲሸጥ የነበረው ዳቦ ሰሞኑን እስከ 30 ብር እየተሸጠ መሆኑን መስክረዋል። በመፈናቀል ላይ ዳቦ በልቶ የማደር የቅንጦት ሆኖብናል የሚሉት ስሞታ አቅራቢዎቹም ዋጋው 30 ብር የሆነውን ዳቦ በሰላሙ ወቅት ሲሸጥ የነበረው ከ4 እስከ 5 ብር ድረስ እንደነበረ ባደረጉት ማጣራት ማወቃቸውን ገልጸዋል። እንደገለጸው ከሆነ የዋጋ ጭማሪው ከወትሮው በተለየ መልኩም የተከሰተው ዳቦ ላይ ብቻ
ብቻ ሳይሆን በፍራፍሬ በመጠጥና በትራንስፖርት ታሪፍ ጭምርም ነው። ተፈናቃዮቹ በተለይም በሐራ ከተማ በጉዞ ላይ በነበሩበት ወቅት ዳቦ በመጥፋቱ በዚህ ዋጋ መግዛት የቻሉት ጥቂቶች እንደሆኑ አስተውሰው 3 ፍሬሙዝ 30 ብር ገዝተን ተመግበናል ያሉማሉ። በተጨማሪም በሐራ በወልዲያ በመርሳ እንዲሁም በደሴ ከተማ እስከዛሬ 12 ብር ሲሸጥ የነበረውን አንድ የታሸገው ውሃ ከ40 እስከ 50 ብር እንዲሁም 20 ብር ሲሸጥ የነበረውን ፈሳሽ ማንጎ 50 ብር እንደገዙም አስተውሰዋል። በተያያዘም 3 ብር ሲሸጥ የነበረው ሻይ ወደ 10 ብር ከፍ ማለቱን ተፈናቃዮቹ ሳይነሱ አላለፉም። የትራንስፖርት ዋጋ ከወልዲያ ደሴ ከ2500 እስከ 3000 ብር መናሩን ተጠቅሷል። ተሳፋሪዎቹ በሰላም ወቅት ታሪፉ 200 ብር እንደነበር አስተውሰው አሁን ግን በአንድ ጊዜ እስከ 2800 ብር ጭማሪ ተደርጎበታል ነው የሚሉት። በእነዚህ ጉዳዮች ዙሪያም የክልሉ መንግስት እስካሁን ያለው ነገር የለም። በቀጣይ መረጃችን አሜሪካ ለኤርትራ ማስጠንቀቂያ ሰጠች። ብሔራዊ ጥቅምን የሚነካ ነው ባለችው የህውሃትና የፌደራል መንግስት ጦርነት ዙሪያ ግጭትን የሚያቀጣጥሉ አካላት ከድርጊታቸው እንዲቆጠቡ ስትል አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል አስጠንቅቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዳሳሰቡት ኤርትራና ሌሎች አካላት የሰሜን ኢትዮጵያውን ግጭት ከማቀጣጠል እንዲቆጠቡ አሳስበዋል። ከዚህም በተጨማሪ ዓለም አቀፉ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑ ጥሪ አስተላልፈዋል። አንቶኒ ብሊንከን ማሳሰቢያውንና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት ትናንት እሁድ መስከረም 1 2015 እኩለ ሌሊት ገደማ ባወጡት መግለጫ ነበር። ውጭ ጉዳይ ሚኒስትሩ በዚህ መግለጫቸው ህውሃት ትናንት ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ ነኝ ማለቱን እናከብርለታለን ብለዋል። ብሊንከን በመግለጫቸው የኢትዮጵያ መንግስት ለሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰው ለዚህ የመንግስት ዝግጁነት የሚሰጥ ምላሽን ሀገራቸው እንደምታበረታታ አመልክተዋል። የአዲስ ዓመት መንፈስን ታሳቢ በማድረግ የኢትዮጵያ መሪዎች የሀገሪቱን መከራ ወደሚያበቁበትና ዘላቂ ሰላም ለመጎናጸፍ ወደሚያስችል መንገድ እንዲያመራት ውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። ዩናይትድ ስቴትስ የኢትዮጵያን አንድነት ሉዓላዊነትና የግዛት አንድነት እንደምትደግፍ የጠቆሙት ውጭ ጉዳይ ሚኒስትሩ አሜሪካ ከሀገሪቷ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻም በዚሁ መግለጫቸው አስታውሰዋል። ይህ በእንዲህ እንዳለ ከአፍሪካ ህብረት ውጪ ተወዳዳሪ የሰላም ሂደት እንዲጀመር የሚሉ አካላት ከድርጊታቸው እንዲቆጠቡ የኢትዮጵያ መንግስት አሳስቧል። የውጭ ጉዳይ ሚኒስቴር ዴታ አምባሳደር ተስፋዬ ይልማ ከስዊዘርላንድ የውጭ ጉዳይ ሚኒስቴር ሲሪ ዋልት ጋር በጳጉሜ 1 ቀን 2014 ዓ.ም በአዲስ አበባ የሁለትዮሽ ግንኙነት አስመልክቶ ባደረጉት ውይይት የአፍሪካ ህብረት የሰላም ሂደትን በሙሉ በመደገፍ እንዲቆሙና ሌላ ተወዳዳሪ የሰላም ሂደቶች እንጀምር የሚሉት ወገኖች ከድርጊታቸው ተቆጥቦ የተጀመረውን ጥረት እንዲያግዙ ማሳሰባቸውን ከውጭ ጉዳይ ሚኒስቴር ድረገጽ የተገኘው መረጃ ያመለክታል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሳምንት በፊት በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ወቅታዊ ጉዳዮችን አስመልክቶ በሰጡት ማብራሪያ ተመሳሳይ መልእክት ማስተላለፋቸው የሚታወስ ነው። ወደ ቀጣይ መረጃችን አለፍን። የኢትዮጵያ መንግስት በሀገሪቱ የሚንቀሳቀሱ የውጭ ሀገር ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያሳውቁ ትዕዛዝ አስተላለፈ። የውጭ ጉዳይ ሚኒስቴር ጳጉሜ 6 ቀን 2014 ዓ.ም ለሁሉም ዲፕሎማቲክ ማህበረሰብ በጻፈው ደብዳቤ መንግስት በአገሪቱ የሚገኙ የዲፕሎማቲክና ቆንጸላ ጽህፈት ቤቶች ደህንነት ለማስጠበቅ ግዴታ አለበት በመሆኑ ተጨማሪ ጥንቃቄ ማድረግ ማስፈለጉን አስታውቋል። በዚህም በአዲስ አበባ የሚገኙ ሁሉም ኤምባሲዎችና ቆንጸላዎች በቅጥር ግቢያቸውም ሆነ በሌላ አካባቢ ለሚያደርጓቸው ስብሰባዎች በጽሑፍ ለውጭ ጉዳይ ሚኒስቴር ቀድመው ማሳወቅ እንዳለባቸው አሳስበዋል። የሚደረጉ ስብሰባዎችን አስመልክቶ ለውጭ ጉዳይ ሚኒስቴር የሚደረጉ የጽሑፍ ማሳወቂያዎች የተሳታፊዎች ቁጥር፣ የስብሰባው ዓላማና የሚወስደውን ጊዜ በግልጽ የሚያሳይ መሆን እንዳለበትና ለሚደረጉ ስብሰባዎች ከመንግስት ሊቀርቡ ስለሚገቡ የደህንነት እገዛዎች አብረው መካተት እንዳለባቸው በደብዳቤው ተገልጿል። በሌላ በኩል ስማቸው ሳይጠቀስ ሐሳባቸውን የተናገሩት አንድ የአውሮፓ ዲፕሎማቲክ ማህበረሰብ አባል እንደተናገሩት የተላለፈው ማሳሰቢያ ከጸጥታ ችግር አንጻር ተብሎ ቢሆንም ለምናደርጋቸው ስብሰባዎች የማሳወቅ ችግር የለብንም ብለዋል። ጉዳዩ ትንሽ የተወሳሰበ ቢሆንም ምን ማድረግ ይቻላል አሜን ብሎ ከመቀበል ውጪ፣ ነገር ግን ከባድ ጉዳይ አይደለም፣ ምንም እንኳን በጥያቄ ምልክት ውስጥ ሊገባ የሚችል አሰራር ቢሆንም ብለዋል።
ጉዳዩን አስመልክቶ ሪፖርተር ማብራሪያ የጠየቃቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለሳ ዓለም እንደተናገሩት ይህ የተለመደ የዲፕሎማሲ አሰራር ነው። በየትኛውም አገር ያለ ኤምባሲ ከከተማ ሲወጣ ወይም ስብሰባ ሲያደርግ ለውጭ ጉዳይ ሚኒስቴር መስሪያ ቤት ያሳውቃል። ይህ አሰራር ጁባም ጄኔቫም እንደዛው ነው ብለዋል። ከዚህ ቀደም የአውሮፓ ህብረት አባላትና አማራሮች ወደ ኢትዮጵያ በመምጣት በእንግሊዝ ኤምባሲ ቅጥር ግቢ ውስጥ በአዲስ አበባ የሚገኙ የፖለቲካ ፓርቲዎችን ሰብስቦ ማነጋገራቸው የሚታወስ ነው። ከዚህም በተጨማሪ የአፍሪካ ህብረት ቀንድ ልዩ መልእክተኞችም በተደጋጋሚ ይህን ነገር ሲያደርጉ ተስተውሏል። እንዲያሉ ነገሮች በሀገሪቱ ወቅታዊ ጉዳይ ዙሪያ ክፍተት ሊፈጥሩ ይችላሉ። በዚህ ምክንያት ሊሆን ይችላል መንግስት ተዛዙን ያስተላልፈው። በቅርቡም የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን በኢትዮጵያ ጉዳይ የሰጠው መግለጫም የዚህ ማሳያ ሆኖ ሊጠቀስ የሚችል ነው። በቀጣይ መረጃችን በኢትዮጵያ አምልጦ የገባው አደገኛ የትዝርያን እንመለከታለን። ከሱዳን በመተማና ሁመራ በኩል በህገ ወጥ መንገድ ወደ ኢትዮጵያ የገባ የብራዚል ልውጥ ህያዋን የትዝር በአማራ ክልል በመተማ በሜልሻንጉል ጉሙዝ በአፋርና ጋምቤላ ክልሎች በበርካታ አካባቢዎች በስፋት እየተዘራ እንደሆነ ተገለጸ። በርካታ አርሶ አደሮች ልውጥ ህያዋኑን የትዝር በኩንታል ከ10000 እስከ 13000 ብር በመግዛት በስፋት እያሰራጩት እንደሆነ ነው የተገለጸው። ጥጣምራቾች ልውጥ ህያዋኑን የትዝር የጥጥ ትልን መቋቋም ይችላል ያሉ ሲሆን ዘሩ በሄክታር ከ10 እስከ 14 ኩንታል ምርት ያስገኛል ተብሏል። ሆኖም ልውጡ ዘር ከ3 እና 5 ዓመት በኋላ መልሶ ቢዘሩት እንደማይበቅል ዘገባው አመልክቷል። ኢትዮጵያ ልውጥ ህያዋን ከውጭ እንዳይገቡባት ለበርካታ ዓመታት ስትከላከል የቆየ ሲሆን ከ6 ዓመት በፊት ግን ህጓን በመጠኑ አላልታለች። በዚህ ረገድ የበዛ ሙግት ይደረጋል። ልውጥ ህያዋን የበሽታ መከላከል አቅምን በማሳደግ ምርታማነትን እንደሚጨምሩ፣ የተሻለ የተመጣጠነ ምግብነት እንዳላቸውና በተለይም ለፋብሪካ ምርት እጥረት እንዳያጋጥም በብዛትና በጥራት ለማምረት ተመራጭ እንደሚያደርጋቸው ምሁራኖች ይከራከራሉ። በተቃራኒው ልውጥ ህያዋንን ወይም ጂኤምኦ መጠቀም የአፈር ጥቃቅን ስነ ህይወታውያንን ይጎዳል፣ ብዝሃ ህይወትን ያናጋል፣ የገበሬዎችን የዘር ጥገኝነት ያስፋፋል፣ የአለርጂና ካንሰር በሽታን እንደሚያመጣ ወዘተ እያሉ የሚከራከሩት ደግሞ ወደ አግራችን መግባት የለበትም የሚሉት ወገኖች ናቸው። በውጭ መረጃችን ወደ ምንመለከተው መረጃችን አለፈን። አሜሪካ በአፍጋኒስታን 87 ቢሊዮን ዶላር ዋጋ ያላቸው ንብረቶችን ጥላ መውጣቷ ተነገረ። አሜሪካ በአፍጋኒስታን የ20 ዓመት ቆይታዋ እጅግ መጠኑ ከፍ ያሉ ንብረቶችን ወደ አፍጋኒስታን አጓጉዛ ነበር። አሁን የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀጣዩ የሀገሪቱ ፕሬዝዳንታዊ ምርጫ ላይ ለመወዳደር ድጋፍ በማሰባሰብ ላይ ይገኛሉ። የቀድሞ ፕሬዝዳንት በአሜሪካ የተለያዩ ግዛቶች ያካሄዱት ባለው በዚህ ቅስቀሳ ላይ እንዳሉት አሜሪካ በአፍጋኒስታን ጥላው የወጣችው ባግራም የተሰኘው ወታደራዊ ማዘዣ ጣቢያ እጅግ ጠቃሚ እንደነበር ለደጋፊዎቻቸው ተናግረዋል ሲል ራሽያን ቱዴ ዘግቧል። ይህ ወታደራዊ ማዘዣ በተለይም አሜሪካ ከቻይና ጋር እያደረገች ላለችው ወታደራዊና የንግድ የበላይነት ውድድር አስፈላጊ እንደነበር ጠቅመዋል። አሜሪካ ከፍተኛ በጀት ያፈሰሰችበትና የቻይናን ኒውክሌር መሰረተ ልማቶችን ለማጥቃት አመቺ ከሆነ ከባግራም ወታደራዊ ማዘዣ መውጣቷ ስህተት እንደሆነም የቀድሞ ፕሬዝዳንት ዶናልድ ትራምፕ ጠቁመዋል። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን አመራር አሜሪካንን በዓለም መድረክ እያሳነሰ መሆኑን የጠቀሱት ዶናልድ ትራምፕ አሜሪካና የአሜሪካ ወዳጆች ማሳዘኑንም ተናግረዋል። አሜሪካ ከአፍጋኒስታን መውጣቷ የፕሬዝዳንት ጆ ባይደን ትልቁ ስህተት መሆኑንም ዶናልድ ትራምፕ ገልጸዋል። አሜሪካ በአፍጋኒስታን 85 ቢሊዮን ዶላር ዋጋ ያላቸው ንብረቶችን ለታሊባን ጥላ መውጣቷን የቀድሞ ፕሬዝዳንት አክለዋል። አሜሪካ ከ20 ዓመት የአፍጋኒስታን ቆይታ በኋላ ለታሊባን ጥላ የወጣች ሲሆን አፍጋኒስታንን እያስተዳደረ የሚገኘው ታሊባን ደግሞ አንደኛ ዓመቱን ከሁለት ወራት በፊት ማክበሩ ይታወሳል። አሜሪካን ደግሞ ወደ አፍጋኒስታን ለመዝመት ምክንያት የሆናትን የኒውዮርኩን የመንትያ ህንፃ ጥቃትን ለ21ኛ ጊዜ ትናንት አስባውላለች። የተወደዳችሁ ታዳሚዎቻችን ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።